እንደምን አላችሁ የአዳ ዩቲዩብ ቻናል ተከታታዮቻችን የቻፕተር 1 ሶስተኛውን ክፍል ዛሬ አቀርባለሁ። ያው በክፍል እየከፋፈልኩ ነኝ እያስተማርኩ ያለው ይሄ ሶስተኛ ክፍል ነው። ስለዚህ ኢንተሌክቹዋል ዲሳቢሊቲ ላይ ነው ይሄኛውን ፕሬዘንቴሽን ወይም ቲዩቶሪያል የሚያቀርበው። ስለዚህ ይሄንን ቲዩቶሪያል ቀጥሎም ፓርት 4 5 እስከ 6 ሊቀጥል ይችላል። 6 ምናልባት መጨረሻ ላይ የፋይናል ኤግዛም ወይም ፋይናል የሆነ ኤግዛም የሚሆን ሳምፕል የሚያቀርብበት ይሆናል። ስለዚህ በደንብ ተከታተሉ። መጀመሪያ ስለ ኮንተንት እናወራና በዚህ ክፍል ላይ ስለ ኢንተሌክቹዋል ዲሳቢሊቲ ነው የምናየው። ኮንተንቶች አሉ። ይሄ የመጀመሪያ ደግሞ ዲፋይን የምናደርግበት ነው። ዲፋይን ኢንተሌክቹዋል ዲሳቢሊቲ። ቀጥሎ ደግሞ ክራይቴሪያን እናያለን። ስክሪኒንግ ክራይቴሪያዎችን children with or person with disability, and also we will see general characteristics of person with intellectual disabilities and classifications. Lastly ደግሞ ኤክሰርሳይዝ እናያለን ማለት ነው። ኤክሰርሳይዝ እናያለን። ኦኬ intellectual disability የሚለውን let us define it. What is intellectual disability? That's the main issues. What is intellectual disability? What are the criteria to identify a person with intellectual disability? So here some definition that is disability. Yeah, it is disabilities that characterized by significant limitation in both intellectual functioning and adaptive skills behavior, which cover many every social practical skills. This problem, that means this disability originated before the age of 18. The age of 18 more. እዚህ ዲፊኒሽን ላይ 3 ወሳኝ የሆኑ ቃላቶች አሉት። የመጀመሪያው significant limitation in intellectual functioning ላይ ነው አንድ። ሌላ ደግሞ adaptive behaviors. What is adaptive behaviors የሚለው እነዚህ ሶሻል ፕራክቲካል ስኪሎች አሉ። ኤቭሪዴይ አክቲቪቲያችን ላይ የምንጠቀምበት እነሱንም በኋላ እናያለን። and such problems is happen or originated before the age of 18 መሆን አለበት ነው። ያ ካልሆነ ሌላ ኬዝ ሊሆን ይችላል፣ ሌላ ዳያግኖሲስ ይፈልጋል ማለት ነው። ኦኬ how do you screen person with intellectual disability? እንዴት ነው ስክሪን የሚታረጉት? there is 3 ሜጀር ስክሪኒንግ ክራይቴሪያስ። 3 ዋና ዋና የሆኑ ስክሪኒንግ ክራይቴሪያዎች አሉ። አንደኛው ማየት አለብን ምንድነው? ኢንተሌክቹዋል ፋንክሽኒንጉን ማየት አለብን። ኢንተሌክቹዋል ፋንክሽኒንግ ላይ ፌል ያደርጋሉ አያደርጉም የሚለውን ነገር ማየት ያስፈልጋል። ሰብ አቨሬጅ ኢንተሌክቹዋል ፋንክሽኒንግን ማየት that refer. so what is intellectual functioning? በሌላ ቋንቋ ኢንተሌክቹዋል ፋንክሽኒንግ ስንል ምን ማለት ነው? I think you know that ኢንተሌክቹዋል ፋንክሽኒንግ ስንል ጀነራል ሜንታል ካፓሲቲ ነው። such learning, reasoning, problem solving, remembering, thinking እነዚህ አይነት የአይምሮ ተግባሮች ናቸው ማለት ነው። ሌላ ደግሞ ሜንታል ካፓሲቲ or intellectual functioning ሜዠር ይደረጋል። One way to measure intellectual functioning is IQ test. IQ test means intelligent quotient. This intelligent quotient test score አለ። ስታንዳርዳይዝድ የሆነ ቴስት ይዘጋጃል። ስታንዳርዳይዝድ የሆነ ቴስት እንዲፈተኑ ይደረጋል። ብዙ ጊዜ በዩሮፕ በአሜሪካ እንደዚህ አይነት ነገሮች ይዘጋጃሉ። በብዛትም በአፍሪካ ውስጥ ውስን ነገር ላይ ሊሆን ይችላል፣ ብዙ አይኖርም። ምክንያቱም ብዙ ኳሊቲንም ባጀትንም የሚፈልጉ ጉዳዮች ስለሆኑ so generally IQ test score are around 70 or 75 and below that maybe indicate limitation in intellectual functioning. IQ test scores ሲደረግ MA over CA time 100 ነው። ኤምኤ ስንል ምንድነው? ሜንታል ኤጅ የህፃኑ የአይምሮ ብስለትን ወይም ሜንታል አቢሊቲ ቱ ፐርሰን ኦቨር ክሮኖሎጂካል ኤጅ ማለት ነው። ክሮኖሎጂካል ኤጅ ፍሮም ዘ በርዝስ ሲባዛ በመቶ ተደርጎ ስኮሩ
በአጠቃላይ ከ75 በታች ከሆነ ሊሚቴሽን ኢን ኢንቴሌክቹዋል ፋንክሽኒንግ። ይሄው ግን ብቻው በቂ አይደለም። ቀጣይ ክራይቴሪያዎች መታየት አለበት። ሁለተኛ ክራይቴሪያ ሲግኒፊካንት ሊሚቴሽን ኤግዚስት ኢን 2 ኦር ሞር አዳፕቲቭ ስኪልስ ኤሪያ። በአዳፕቲቭ ስኪልስ ኤሪያ ላይ ያሉ ሊሚቴሽን መታየት አለበት። ዌን ዊ ኮምፔር ዊዝ ኤክስፔክቴሽንስ፣ ለምሳሌ 2 ዓመት ህፃን ኤክስፔክት የሚደረግ አለ፣ የ5 ዓመት ህፃን ኤክስፔክት የሚደረግ አለ፣ የ8 የ7 የ10 ዓመት ህፃን የ12 እንደገና የ20 ዓመት የ30 ዓመት ላይ አንድ ሰው ኤክስፔክት የሚደረገው ነገሮች አሉ። ስለዚህ እነዚህ ነገሮች ላይ ዲፔንዲንግ ኦን ኢቭን ከኤጅ ጋር ከእድሜያቸው ጋር ከአካባቢው ካልቸር ጋር ኢኮኖሚካል ኤዱኬሽናል ስታተስ ባክግራውንድ ጋር ማየት ያስፈልጋልና እንደዚህ ኮምፔር ሲናደርግ 2 እና ከ2 በላይ በሆኑ ነገሮች ላይ ፌል የሚያደርጉ ከሆነ ሁለተኛ ክራይቴሪያ ነው። ይሄም በቂ አይደለም። አንድን ሰው ኢንቴሌክቹዋል ዲሳቢሊቲ አለ ለማለት በቂ አይደለም። ሶስተኛውን ክራይቴሪያ ማሟላት አለበት። ሶስተኛውን ክራይቴሪያ ካላሟላ ሌላ ኬዝ ነው፣ ዲያግኖሲስ ይፈልጋል ማለት ነው። ላሳያችሁ እሱን። ለምሳሌ ኮንሰፕቹዋል ስኪልስ ላይክ ላንጉዌጅ ሊትሬሲ፣ መኒ፣ ታይም፣ ነምበር ኦፍ ኮንሰፕት፣ ሴልፍ ዳይሬክሽን፣ እነዚህ ኮንሰፕቹዋል ኢሹዎች ናቸው እና እነዚህ ነገሮች ላይ ምን ይመስላሉ የሚለውን ነገር ማየት። ሌላ ደግሞ ሶሻል ስኪሎችን ማየት። ለምሳሌ ኢንተርፐርሶናል ስኪልስ ላይ፣ ሶሻል ሪስፖንሲቢሊቲ ላይ፣ ሴልፍ ስቲም ላይ፣ ኢኖሴንስ ላይ፣ እነዚህ አይነት ነገሮች ላይ ምን ይመስላሉ የሚለውን ነገሮችን ማየት። ለምሳሌ they follow the rules, obey or avoid any victimize የሚደረጉ ነገሮችን፣ እነዚህ ነገሮችን ማየት ያስፈልጋል። ምን ይመስላል በዚህ ላይ የሚለውን ማየት። ሶስተኛ ፕራክቲካል ስኪልስ። ፕራክቲካል ስኪል አክቲቪቲስ ኦፍ ዴይሊ ላይፍ ወይም ዴይሊ ሊቪንግ ላይ የምንጠቀማቸው ላይክ ፐርሶናል ኬር የምንላቸው፣ ለምሳሌ ሴልፍ ኬር የምንለው ኢሹዎች። ኦኩፔሽናል ስኪልስ፣ ሄልዝ ኬር፣ ትራቬሊንግ ኦር ትራንስፖርቴሽንስ፣ ሴፍቲ፣ ዩዝስ ኦፍ መኒስ ኤንድ ቴሌፎን፣ እነዚህ ነገሮች መታየት ያስፈልጋል። በእነዚህስ ምን ይመስላሉ የሚለውን ማየት። በእነዚህ 2 እና ከ2 በላይ የሆኑ ነገሮች ላይ ፌል የሚያደርጉ ከሆነ ሁለተኛውን ክራይቴሪያ አሟልቷል። ሶስተኛ ነው ወሳኙ። ሶስተኛው ደግሞ እንደዚህ አይነት ኬዞች ለምሳሌ ኢንቴሌክቹዋል ፋንክሽኒንግ ላይ ፌል ማድረግ፣ አዳፕቲቭ ስኪልስ ላይ ፌል ማድረግ መቼ ነው የጀመረው የሚለውን ነገር ማየት። ኬዙ የጀመረው መቼ እንደሆነ ያንን ነገር ማየት ያስፈልጋልና ሶስተኛ የምንለው ዴቨሎፕሜንታል ፕሬን ነው። that means ኦንሴቱ ነው። ችግሩ መቼ ነው የተከሰተው የሚለውን ነገር ማየት ወሳኝነት አለው። ችግሩ መቼ እንደተከሰተ ማወቅ መለየት that is very important። ምናልባት አንዳንድ ከላይ ያልናቸውን ሁለቱንም ኢሹዎችን አሟልተው ችግሩ ግን ከ20 ከ30 ዓመት በኋላ የተፈጠረ ከሆነ ሜንታል ኢልኔስ ሊሆን ይችላል። ሜንታል ኢልኔስ የአእምሮ ህሙማን ፕሮብሌም ሊሆን ይችላል። ተጨማሪ ምን ይፈልጋል? ዳያግኖሲስ ይፈልጋል። ስለዚህ ወዴት ያደላል? ወደ የአእምሮ ህሙማን ያደላል። ስለዚህ በኢንቴሌክቹዋል ዲሳቢሊቲ እና በአእምሮ ህመም ልዩነት አለ። ይህንን እስቲና ወይ በሌላ ዝግጅት ላይ ሞክራለሁ ለማቅረብ። what is the differences between intellectual disability and mental illness or psychological disorder የምንለው። ሳይኮሎጂካል ዲስኦርደር አለ፣ ሜንታል ኢልኔስ አለ። እነዚህ ነገሮች በደንብ መለየትን ይፈልጋል። ስለዚህ ክራይቴሪያ የምንለው እነዚህ ሶስቱ ናቸው ማለት። ዴቨሎፕሜንታል ፕሬድ መታየት አለበት፣ አዳፕቲቭ ስኪልስ መታየት አለበት፣ አይኪው ቴስት መታየት አለበት ወይም ኢንቴሌክቹዋል ፋንክሽኒንግን ማየት ያስፈልጋል የሚለው ነው። ሌላኛው ጀነራል ካራክተሪስቲክስ ነው። there is general characteristics። እነዚህ አጠቃላይ ጀነራል የምንላቸው ለምሳሌ አዳፕቲቭ ስኪልስ ኤሪያ ዋን ኦፍ ዘ ጀነራል ስኪልስ የምንለው ነው። ለምሳሌ አዳፕቲቭ ስኪልስ እዚህ ጋር ዘርዘር አድርጌ አስቀምጫለሁ። ኮሚኒኬሽን ስኪል
ዋን ኦፍ አዳፕቲቭ ስኪልስ የምንለው ሴልፍ ኬር ሆም ሊቪንግ ሴልፍ ኬር ስንል ቶይሌቲንግ፣ ኢቲንግ፣ ድሬሲንግ፣ ግሩሚንግ የምንላቸው ሆም ሊቪንግ ላይ ለምሳሌ ሃውስ ኪፒንግ፣ ፕሮፐርቲ ሜንቴናንስስ፣ ኩኪንግ፣ ባጀቲንግ፣ ሆም ሴፍቲስ ኤንድ ስኬጁል። ሶሻል ስኪልስ የምንለው ሶሻል ኤክስቼንጅስ ኢንክሉድድ ኢንተራክሽን ኤንድ ተርሚኔሽን ኦፍ the interactions. Community uses, for example, shopping, purchasing services, using public transportation. That is one of self-direction. Self-direction means making choices, complete tasks, seeking assistance መፈለግ፣ resolving the problems, self-guide ማድረግ። እነዚህ ነገሮች ምን ይመስላል የሚለውን ነገር ከእድሜው አንጻር እድሜው ላይ ኤክስፔክት የሚደረግ አለ፣ ከእድሜው አንጻር የምናይበት ነው። ኢልኔስን አይደንቲፋይ ማድረግ የአእምሮ ህሙማን ወይም የኢንቴሌክቹዋል ዲስአቢሊቲም ተመሳሳይ ይሆናል። እዚህ አካባቢ ላይ ተመሳሳይ ያደርጋል፣ ግን ልዩ የሚያደርጋቸው ዴቨሎፕመንታል ፕሬድ ነው። ሌላ ሪክሬሽን ላይ ብዙ ጊዜ ኢንቴሌክቹዋል ዲስአቢሊቲ ያላቸው ልጆች ኢንትረስትድ አይሆኑም። እነዚህ ፕሌይ መጫወት ላይ መሯሯጥ ላይ ብዙም አክቲቭ አይደሉም። ይሄ ዋን ኦፍ አዳፕቲቭ ስኪልስ ካራክተር ወይም ጀነራል ካራክተር የምንለው ነው። ሌላኛው ደግሞ a child with intellectual disabilities may have difficulty in both learning and applying skills for number of reasons, including high level of distractibility ይኖራል፣ inattentiveness ይኖራል፣ failure to read social cues and impulsive behaviors። እነዚህ ነገሮች lack of under development of skills ሪሄርስ ለማድረግ ሚሞሪ ለማድረግ እነዚህ ፓርት ብዙ ጊዜ ኢንቴሌክቹዋል ዲስአቢሊቲ ላይ አፌክትድ የሆኑ ናቸው። ሌላኛው ደግሞ people with intellectual disabilities vary physically and emotionally as well as personality even አንዳንዶቹ ጋር personality dispositions and beliefs ልዩነት ይኖራቸዋል። ፊት አይታቸው ለምሳሌ አንደኛው የዳውን ሲንድሮምስ ኢንቴሌክቹዋል ዲስአቢሊቲ ታይፕ በሚታዩበት ግን ገና ፊታቸውን በማየት በቀላሉ መለየት የሚችሉ ነው። learning and memory children with intellectual disability their learning and memory capacities are significantly below average in comparison to with peers without disabilities without intellectual disability ማለት ነው። when we compare በምናደርግበት ጊዜ they are very low ናቸው፣ በጣም ላው ናቸው። ያ ማለት ዝቅተኛ ውጤት ያላቸው ሁሉ ኢንቴሌክቹዋል ዲስአቢሊቲ አለ ማለት አይደለም። it need further diagnosis የሚፈልግ ኬዝ ነው። ሌላ ካራክተሪስቲክስ ስፒች ኤንድ ላንጉዌጅ ላይ በጣም ዲሌይ ናቸው። attention problems they have attention problem ላው ሞቲቬሽን ነው። ቅድም ሪክሬሽን ላይ ሌሎች ላይም ልጆችን ሲታዩት ኢንቴሌክቹዋል ዲስአቢሊቲ ያላቸው ልጆች በጣም ላው ሞቲቬሽን ነው ያለው። ፊዚካል ስኪላቸው በጣም ፑር ፊዚካል ስኪልስ ነው ያላቸው። ሌላ ክላሲፊኬሽን ነው የምናየው። ክላሲፊኬሽንን በምናይበት ጊዜ ክላሲፊኬሽን ኦፍ ኢንቴሌክቹዋል ዲስአቢሊቲ there is 4 classification especially based on educational support ከኤዱኬሽናል ሰፖርቶች ጋር ተያይዞ በአራት ይከፍሉታል። ዲግሪውም የኢንቴሌክቹዋል የአይኪው ቴስት ዲግሪውም ቤዝድ በመሆን በአራት ይከፍሉታል። አንደኛው ማይልድ ኢንቴሌክቹዋል ዲስአቢሊቲ የምንለው ነው። when intellectual disability the mild intellectual disability is educable with modification they are educable ናቸው but they need modifications. That's modification maybe curriculum modification ሊሆን ይችላል፣ teaching styles teaching strategy modification ሊሆን ይችላል፣ content ሊሆን ይችላል፣ assessment ሊሆን ይችላል፣ እንደሰውን እንደዚህ አይነት ነገሮች ሊሆኑ ይችላሉ። ሌላኛው ደግሞ moderate intellectual disability የምንለው ነው። እነዚህ IQ ቴስት ስኮራቸው
50 እስከ 35 ድረስ በዛ መካከል ላይ ያሉ ናቸው። ትሬኔብል ናቸው። they are trainables with modifications maybe vocational training ሊሆን ይችላል but they need modification ይፈልጋሉ። ሶስተኛ ሲቪር የምንለው ነው። ከ35 እስከ 20 or 25 ድረስ ያለው ነው። IQ ቴስት ስኮራቸው provide adaptive skills areas training የሚፈልጉ ናቸው። they are support እንደዚህ አይነት ሰፖርት የሚፈልጉ adaptive skills trainingን የሚፈልጉ ናቸው። especially down syndromes intellectual disability ያለባቸው ልጆች እንደዚህ አይነት ኬዝ ይኖራል። የመጨረሻው profound intellectual disability እነዚህ በጣም የአእምሮ እድገታቸው በጣም ትንሽ ነው። ከዚህ የተነሳ especially አፍሪካ ውስጥ ምናልባት በህይወት ላይኖሩ ሁሉ ይችላሉ። በጣም low intellectual ታውቁታላችሁ የአእምሮ እድገት ነው የጤንነትም ለመጠበቅ ወሳኝነት አለውና እነዚህ በጣም ፖር ነው። በጣም ፖር profound የሆነ ኬዝ ነው። ስለዚህ ላይፍ ሎንግ ዌብ ስፓን ሰፖርቴብል ናቸው። በቃ በህይወት እስካሉ ድረስ ከሚሞቱ ድረስ ሙሉ በሙሉ ምንም አይነት ትሬኒንግ የማይወስዱ ሰፖርቴብል ናቸው። ሲቪር ግን አዳፕቲቭ ስኪልስ ትሬኒንግ ይፈልጋሉ። ኢትዮጵያ ውስጥም የተለያዩ ቦታ አካባቢዎች ሴንተሮች አሉ። እነዚህ ታይፖች ወይም ክላሲፊኬሽንስ የምንለው ነው። ሌላ የኢንተሌክቹዋል ዲሳቢሊቲ ያለውን አጣሪ ለማድረግ ሞክሬያለሁ። ይሄው 3 ጥያቄዎች አሉ። እነዚህ ጥያቄዎችን እስቲ ሞክሩ። what is the differences between intellectual disability and mental illness? በሜንታል ኢልኔስ እና በኢንተሌክቹዋል ዲሳቢሊቲ ያለው ልዩነት ምንድነው የሚለውን ነገር ማየት ነው። ለምሳሌ ኢንተሌክቹዋል ዲሳቢሊቲ ከሜንታል ኢልኔስ ለየት የሚያደርገው በዴቨሎፕመንታል ፒሪየድ ላይ ነው ኦከር የሚያደርገው ሃፔን የሚያደርገው። ሜንታል ኢልኔስ ግን out of this developmental period ነው by different case። ይሄ አንዱ ዲፍረንስ ነው ማለት ነው። ሌላኛው can you mention 3 major screening criteria for person with disability? Yes, you can mention ብዙ mention ማድረግ ትችላላችሁ። አንደኛው intellectual disability የሜጀር የምናደርገው የመጀመሪያው intellectual functioning ነው። ሁለተኛ ደግሞ adaptive skills ነው። ሶስተኛ developmental period ነው በሚል ሌላ እነዚህ ካራክተሮች አሉ። explain the main general characteristics of person with disability። ለምሳሌ ሞቲቬሽናቸው ምን ይመስላል፣ ፊዚካል ስኪላቸው ምን ይመስላል፣ learning and memory ካራክተራቸው ምን ይመስላል የሚለው ነገሮችን ሜንሽን አድርጉ። ይሄን ጥያቄዎች ደጋግማችሁ ሞክሩ። ከዚህ ቀጥሎ ደግሞ ሌላን ፓርት 4 እናቀርባለሁ። ስፔሲፊክ learning disability እና ሌሎችንም ጨምሬ የቀሩትን የሚያቀርብበት ይሆናል። ላይክ፣ ኮሜንት፣ ሼር ማድረግን እንዳትረሱ። ለዩቲዩብ አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ ያድርጉት። ሰብስክራይብ ሲታደርጉ የኖቲፊኬሽን ምልክት አለችና እሷን ክሊክ ደውሏን ምልክት ክሊክ አድርጉ። ልክ እኔ አዳዲስ ነገሮችን በሚለቅበት ጊዜ ወደ እናንተ ቶሎ ይደርሳል። Thank you።